ሰሞኑን ከወትሮ የተለየ ብርድ እንዲሁም አነስተኛም ቢሆን በአንዳንድ የኢትዮጵያ አካባቢዎች አልፎ አልፎ ዝናብ እየጣለ ይገኛል። ወቅቱ የመኸር ጊዜ በመሆኑ በህብረተሰቡ ዘንድ ስጋቶች ይስተዋላሉ። ወቅቱም ደረቅና ነፋሻማ የአየር ሁኔታ የሚከሰትበት ነው። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የአየር ሁኔታና የአየር ጸባይ ትንበያ ባለሙያ ታምሩ ከበደ እንደገለጹት በአንዳንድ የኢትዮጵያ አካባቢዎች የሌሊትና የማለዳው ቅዝቃዜ ያይላል። አንዳንድ አካባቢዎች ሁለተኛ ዝናብ የሚያገኙበት ወቅት መሆኑንም በመጥቀስ አሁንም ዝናቡ አልፎ አልፎ ሊጥል እንደሚችል ገልጸዋል። አንዳንድ የሀገሪቱ ደጋማ ቦታዎች ላይ የሌሊትና የማለዳውም ቅዝቃዜ የሚያይልበት ወቅት ነው። በአብዛኛዎቹ የሀገራችን አካባቢዎች በተለይ ደግሞ የምዕራብካ የሚባሉ ቦታዎች ላይ፣ በሌላ በኩል ደግሞ ደቡብና ደቡብ ምስራቅ የሀገራችን አካባቢዎች በዚህ ወቅት የሁለተኛ የዝናብ ወቅታቸውን የሚያገኙበት ወቅት ነው። ደቡብ ምዕራብ እና እንደዚሁም ጥቂት የምዕራብ ቦታዎች ደግሞ ረጅም ዝናብ ወቅት ስላላቸው ከክረምቱ የቀጠለ እስከ ኖቬምበር አጋማሽ በፈረንጆች ድረስ በመደበኛ ሁኔታ ዝናብ የሚቀጥልበት ሁኔታ ነው የነበረው። ባለሙያው አክለውም የሚጥለው ዝናብ ጥቅምና ጉዳት ይዞ የሚመጣ ሲሆን የታጨሩ ሰብሎች በአግባቡ መሰብሰብ አለባቸው ሲሉ፣ ለበረሃማ አካባቢዎች ግን አዎንታዊ ገጽታ ይኖረዋል ብለዋል። ነገር ግን ለስጋት የሚዳርግ ዝናብ አለመሆኑን ጠቅሰዋል። በቀጣዮቹ ቀናት የሚኖረው ዝናብ ያን ያክል በጣም ስጋት ላይ የሚጥል ስላልሆነ የታጨዶ ዝም ብሎ መሬት የተቀመጡ ሰብሎች ይኖራል ብለን ስለማንገምት ያንህም የጎላት ተጽዕኖ ላይኖረው ይችላል። ግን ቆላማ አካባቢዎች ላይ ምናልባት ታጭዶ ሳይከምሩ ተሰብሶ ዝም ብሎ ቁጭ ያሉ ማሳ ላይ ሊኖሩ ስለሚችሉ እነዛ ሰብሎች በአግባቡ ተሰብስቦ መከመር እንዳለባቸው፣ ውሃ እንዳይገባ፣ በውሃ እንዲህ ከገባ ሊበሰብስ ስለሚችል አስቸጋሪ ሁኔታ ሊፈጥር እና አሉታዊ ተጽዕኖ ሊኖረው ስለሚችል አርሶ አደሩ ይህን ግምት ውስጥ በማስገባት የራሳቸውን ሜዥር መውሰድ ይችላሉ ማለት ነው። በማለዳና በማታው ጊዜ የሚስተዋለው ቅዝቃዜ ለሶስትና አራት ቀናት ብቻ የሚቆይ መሆኑን የገለጹት ባለሙያው ቅዝቃዜው በኢትዮጵያ ደጋማ አካባቢዎች እስከ 0 ሴልሺየስ ሊደርስ እንደሚችል ተናግረዋል። ደመናና እንደዚህም ዝናብ በሚኖርበት ጊዜ የሌሊትና የማለዳውን ቅዝቃዜ የሚቀንስበት ሁኔታ ይፈጠራል ማለት ነው። ይህ ሁኔታ እንግዲህ ለቀጣዮቹ ሶስትና አራት ቀናት በዚህ ሁኔታ ሊቀጥል ይችላል። ከዛ በኋላ ግን መደበኛው የበጋው ደረቅ ፀሐያማና ነፋሻማ አየር ሁኔታ ተመልሶ የሚቀጥልበት ሁኔታ ይኖራል ማለት ነው። በተለይ የአረብ ምድርን አቋርጦ ወደ ሀገራችን የሚነፍሰው ቀዝቃዛና ደረቃማ አየር በሚያይልበት ጊዜ የሌሊትና የማለዳው ቅዝቃዜ እንደዚሁ በሰሜን፣ በመካከለኛው፣ በደቡብና በምስራቅ የሀገራችን ደጋማ ቦታዎች ላይ ይበልጥ እያየሉ የሚሄዱበት ሁኔታ ይኖራል። ከዚህም ባሻገር የቀኑ ዝቅተኛ ሙቀት መጠንም እንደዚሁ በእነዚህ አካባቢዎች ላይ ከ5 ዲግሪ ሴልሺየስ በታች ሆኖ ሊመዘገብ ይችላል። ሰሞኑን እየጣለ ያለው ዝናብ ቀጣይነት ሊኖረው እንደሚችል የገለጹት የአየር ትንበያ ባለሙያው ህብረተሰቡ ምርት በመሰብሰብ ሂደት ጥንቃቄ እንዳደርግ መክረዋል።